ማጂጋ ነው ፍራግሊ ብራዲያማስ ምስራቅ ምስራቅ ማነች አንቺ ትዳርሽ ፈርሷል አውናት ነው ፈርሷል ትዳርሽ you looks very beautiful አንቺ ቆንጆ ሴት ነሽ ሚገርም ነው ቆንጆ ነሽ እንደዚህ ሴት ታይ ቆንጆ ነሽ ምንም የጎደለሽ ነገር የለም ግን መንፈስ ዓለም ላይ ታስረሻል የእግዚአብሔር መንፈስ ሁለት ልጆች ያሳየኛል የእግዚአብሔር መንፈስ ሁለት ልጆች ልጆቹን እንኳን መራራት እስከሚያቀተው ድረስ ቤቱን በትኖ ሲወጣ ያለው there is a witchcraft spirit behind you ካንቺ ጀርባ የሚሰራ የጥንቆላ መንፈስ አለ ያንን መንፈስ አምላኬ እገለብጣዋለሁ ብለኛል ዛ ايه ባልሽ እንዲመለስ ትፈልጋለሽ እኔ ዛሬ የእግዚአብሔር ሰው ኮ ايه ሰው ይመለሳል ፓራዲያ ጎቦሲያ ፕራዲያ አሜን አላላችሁ እግዚአብሔር አምላክ ሞገስሽ ነው አንቺ ላይ የተሰራ ስራ ገና ያለው ስለዚህ ባልሽን ሻንጣ ሲዞ ከቤት ያባረረውን ያንን መንፈስ እበቀለዋለሁ ብሏል ማንም ይሆናል ልስን አንድ ሟርተኛ የማትፈልጊውን አንቺን በግድ የሆነ ሰው ሚስት ማድረግ ከቻለ በመስተፋቀር እሱን እንድትከተዩ ካደረገ የሚበልጥ ቅባት እዚያ አለ ወንድሜ ከቤት ያስወጣውን ጋኔን ሰብራለሁ ወደ ቤቱ ይመለሳል አሜን ማንሽ ነው ልጅሽ ነው ልጄ ነው እኔ መሰለ ልጅ ትቶ ሄደ ልጄ ልመልሰው ወይ ያሽጄን ያሽጄን ያ ቼካ ፓራዲያም የእግዚአብሔር ሰዓት ገባ ይመለሳል ሰምተሽኛል የምስራች አይ ፕሮፌሳይ ፓስቸኳይ ወደ ቤት ተመለሳል አሜን ያለሽ ተንበርክኮ ይቅርታ ጠይቆ ወደ ቤት ይመለሳል እንኳን ደስ አለሽ ተቀበይ thank you jesus የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ